ሙሴ አርደህ ስብከተ ወንጌል ላስፋፋ ይሆናል። መፍረድ ከሆነብኝ እግዚአብሔር ይቅር እንዲለኝ። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 11 ሚሊዮን ምእመን እንደፈለሰ እስካሁን ድረስ እናስተምራለን እያለን ምእመኑን በቁስ እያባበልን ያለ ነው። ጥቂቶች ራሳቸውን መስዋዕት አድርገው ይሰጣሉ፣ እነኛኑ ጥቂቶቹን ደግሞ እንቀጠቅጣቸዋለን እየተከተሉ። ቅናት ከፍቅር እግዚአብሔር የሚመጣ ያ ለምን ይበደላል? ፍርድ ለምን ይጓደላል? ብለህ ስትጮህ ትፈረጃለህ። መክሊትም የሚሰጠው ሃይማኖት ያለው ነው፣ የሚጠየቀውም እሱ ነው። እንደሚፈርድ ካወቀ የሚቀለው መነገዱ ነው፣ ነግሮ ማትረፉ ነው፣ ወይንስ መቅበሩ ነው የሚቀለው? ዓለምን የምንረዳበት መንገድ ከክርስትና ሀሳብ ከክርስትና መሰረተ ሀሳብ ስለራቀ ያስጣለውን ኦርቶዶክሳዊነት ደግሞ ያስጠላዋል። ትገረማለህ እኮ አንተ። ለዚህ እንደዚህ ዘመን ለቤተክርስቲያን የተመቻት ዘመን የለም አይነት ንግግር ስትሰማ ትገረማለህ። ሸለፈታም ልባሞችን ይገርዛል። ምንም ግን መሪም የላትም አዛዥም የላትም። አይገርምም? ጉንዳኔን ስታር አንድ ነገር ላንሳለህ። ስብከተ ወንጌል መስፋፋት አለበት አሉ። አዎ አለበት፣ የቤተክርስቲያን ተልእኮ ነው። አንዱ የቤተክርስቲያን መክሊት የአባቶች መክሊትም ነው። ሂዱ ወደ ዓለምም ውጡ፣ ያዘዝኳችሁን እያዘዛችሁ፣ የነገርኳችሁን እየነገራችሁ፣ በአብ ወልድ መንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጉ። ይሄ አንዱ መክሊት ነው፣ የአስተማሪነት ግብር ማለት ነው። ስለዚህ መስፋፋት አለበት። ቤተ ክርስቲያን ከዓለም ጫፍ እስከ ዓለም ጫፍ መድረስ አለባት። በየአካባቢው ባለው ምእመን ባህል፣ ቋንቋ፣ ወግ፣ ልማድ፣ እሴት፣ የክርስትናውን ይትባህል አስተምህሮ ቀኖናውን ደግሟን በማይነካበት መንገድ ሆና ማለት ነው ገብታ በየስርቻው ገብታ በየጉራንጉሩ ሀብተ ወልድ ስመ ክርስትና መስጠት አለባት። የመንግስተ ሰማያት ሙሽራ ማብዛት አለባት። ምንም ጥርጥር የለውም። ላነሳለ የፈለግኩት ነገር ምንድን ነው? በዚህ ስም የሰው ልጅ ታሳድዳለ እንዴ? በዚህ ስም ሰውን ትገላለህ እንዴ? ምክንያትና ውጤት አይነት ነገር እንትኖችን እንኳን ብታይ ክርስትና ምክንያቱም ውጤቱም ፕሮሰሱም ምኑም ምኑም አጠቃላይ የተናበበ ነው። በዓለማዊ ሀሳብ ስትሄድ ግን የትንፍጩ ዱቄቱን አምጪው አድርገህ ታስባለህ። ሰውን እያሳደድክ ስብከተ ወንጌል ላስፋፋ፣ ሰውን እያሳደድክ ቤተ ክርስቲያንን ልገንባ፣ ሰውን እያፈረስክ ህንፃ ስላሴን እያፈረስክ ቤተ ክርስቲያን ምርጥ ምርጥ ህንፃ ልገንባ ይሆናል እንዴ? አይደል? አምና እና ዘንድሮ የሆነውን ነገር እንዴት ነው የምንገመገመው? በስብከተ ወንጌል ስም ባለፈው ማንሰተነዋል አይደል እንዴ? እጅግ በጣም በበረታ መንገድ ሰውን የማሳደድ የማጥፋት ተግባር ነው አይደል ያየ ነው። ተፋልሷል ወይ? እንዲህ ደግሞ ሊሆን አይችልም። የትኛውንም አይነት የምክንያት ቅድስና ቢኖርህ ንጹሁን ሰው በተለይ በስርዓተ አምልኮ ውስጥ ለስርዓተ አምልኮ ተገዢ በሆነ ክርስቲያን በሆነ ላይ ቃታ መዘህ ቅዱስ ውጤት ልታመጣ የምትችልበት እድል አይኖርም። አይዶ መልኩሴ አርደህ ስብከተ ወንጌል ላስፋፋ ይሆናል። መቅደሱን የእግዚአብሔርን መቅደስ በአህዛብ አስጠቅጥቀ የሆነ አሁን። ስለዚህ ምንድነው በምንድነው ያነሳሁት? እግዚአብሔርን መውደጃ መንገዱ
ሰው ነው ሰው ነው ስለዚህ መክሊትን አትርፎ ወጥቶ ነግዶ አትርፎ ለመገኘት በዚህ አይነት አስተሳሰብ ውስጥና አመክንዮ ውስጥ መሆን ያስፈልጋል። አሁን ይሄ ጥያቄ የተኩስ ድንች አይነት እንትን ነው። ተኩስ ድንች መወራወር አይነት ነገር ነው የሚሆንብኝ። ምክንያቱም አንደኛው ጥያቄው ክብደት አለው። ሰውም ላይ መፍረድ ይሆናል እና መፍረድ ከሆነብኝ እግዚአብሔር ይቅር እንዲለኝ እንድጸልይልኝም የተማጸንኩ ምንድነው ማለት የምችለው ነገር ቤተክርስቲያን የአዋቂ ችግር የለባትም። በቅጥ ጥንቅቅ ያለ ሊቅ መከማቻ ዕውቀት መከማቻ ቤተክርስቲያን ናት። ከዚህ አንፃር አበርክቷን እናንሳብንል ዘርዝረን አንደርስበትም። አሁንም አሉ ወደፊትም ይኖራሉ ከዚህ በፊትም ነበሩ። ነገር ግን ለምን ዝም አሉ? እየተነሳ ቤተክርስቲያንን ለመድፈቅ አስተምህሯን ስርዓቷን ቶፊቷን ቀኖናዋን ዶግማዋን ለመድፈቅ እንደገና ደግሞ ያላትን አወንታዊ ተጽዕኖ ከስሩ ነቅሎ ለመጣል በመዋቅርና በስርዓት ታግዞ ለሚሯሯጥ አካል በአፍም በመጻፍም አስፈላጊም ከሆነ ወቅቱ እንደሚጠይቀው አይነት የተጋድሎ መንገድ ታግሎ ቤተክርስቲያንን ልውናዋን እና ክብሯን ማስጠበቅ ላይ ውሱንነት ታያለ። ይሄ ውሱንነት መክሊት የመቅበር ነው ብለ እንድትፈርጅ ወይም ነው እንድትፈርድ ያደርጋል። ምክንያቱም በአስተምህሮ ቀሰታ ቀሰታ ረገድ ታድሶ መናፍቃን የቅርብ ጊዜ ተዘታችን ናቸው። ቤተክርስቲያናችንን ምሽግ ዋሻ አድርገው ስንቱን ምእመን እንዳፈለሱት ስንት አይነት ስርዓት እንዳበላሹ እንዳጠፉ ያልተገባ ልማድ ብዙ ልማዶች እኮ አሁን ዘርዝረን ማንጨርሳቸው አይነት ልማዶች እኮ ከታድሶ መናፍቃን መነሳት ወዲህ የተነሱ ልማዶች ይዘገኑ አላሁን ድረስ ቤታችን አሉ። እና እነኛን አጠቃላይ እግር ከእግር እየተከታተሉ በአፈን በመጻፈም መሞገት መተቸት ሲገባቸው በትህትናም በለው በሌላ ዝም ብለው ጥፋቱ መጨረሻው ደረጃ ላይ ምእመን እስከማፍለስ የሚደርስ ደረጃ ላይ ሲደርስ ነው መታየው። በአንዳንድ ጥናቶች ባለፉት 20 ዓመታት ውስጥ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 11 ሚሊዮን ምእመን እንደፈለሰ እግዚአብሔር ያሳየ 11 ሚሊዮን ምእመን በዚህ ውስጥ የሚተከሉት አጥቢያዎች ቁጥራቸው ከጊዜ ወደ ጊዜ እየጨመረ ሲሄድ ነው የምታየው። አጥቢያ ቁጥር ማለት ነው። አጥቢያ ቁጥር ጨመረ ማለት የአገልጋይ ቁጥር አብሮ ይጨምራል። የካህኑ የዲያቆኑ የሰባኪው ወንጌሉ መዋቅሩ እየሰፋ ነው የሚሄደው አጥቢያ ሲጨምር። በዛው ልክ ደግሞ ጉባኤ ቤቶች አሉ። እውነት ለመናገር ከዝም ብለህ እንደው የማህበረ ቅዱሳንን አገልግሎት ብቻ ነጽራጽ ይሆንን ምናምን ሳጨምር ማለት ነው ድጆችሽ አይዘጉ የነሱን እንቅስቃሴ ሳጨምር የማህበረ ቅዱሳንን አገልግሎት ብቻ ይዘህ ለአብነት ትምህርት ቤቶች ከሆነ አመት ወዲህ የተሰጠው ትኩረትና አብነት ትምህርት ቤቶች እያመረቱት ያለው አዋቂ ምሁር ሊቅ ለነኚህ ጥፋቶች መልስ አልነበረውም ወይ? ምንድነው የቸገረው? መጽሐፍ ነው የቸገረው? ወጥቶ መናገር ነው የቸገረው?
ምን አጥቶ ነው? ገንዘብ ነው ያጣው? ውቀት ነው ያጣው? ጉልበት ነው ያጣው? ጊዜ ነው ያጣው? ግራ ነው የሚገባ። ይሄ ሁሉ ሊቅ ባለባት ቤተክርስቲያን ታድሶ ሲፈነጭ እስካሁን ድረስ እንኩፉ አልተነቀለም። እስካሁን ድረስ እንዘምራለን እያለን እየዘፈነን ያለነው። እስካሁን ድረስ እናስተምራለን እያለን ምእመኑን በቁስ እያባበልን ያለነው። ልቡን እያሸን እያሟሟን ያለነው። ለዓለም እንዲመች እያደረግን እያለን አይደለም። ንስሐ ገብቶ ስጋው ደሙ ተቀብሎ የመንግስተ ሰማያት ሙሽራ ለመሆን የበቃ ምእመን ማብዛት ምእመን እስከ መነጠቅ መድረስ ማለት ይሄ ትልቁ ድቀት ነው። እንዳልኩ ነው፣ መዋቅሩ ይሰፋል፣ ካህኑ ይበዛል፣ ዲያቆኑ ይበዛል፣ ጳጳሱ ይበዛል። እዚህ ጳጳስ እንደውም እኮ አሁን በየኩሽናው ካልሆነ እንድል አይነት ነገር ሆነ ያለው። እንዴት አይነት ቀልድ ላይ እንደመጣን እንዴ! ከሆነ አመት በፊት እንደውም ኢትዮጵያ በራሱ አትሾምም ነበር አይደል? የ50 አመት ታሪክ ነው ያላት እኮ በሲኖዶስ ደረጃ አይደል? ኢትዮጵያ 1951 አይደል? ባልሳሳት እንዴ! ከዛ በፊት የነበረውን አገልግሎትና ከዛውዴ ያለውን አገልግሎት ዝም ብለህ ብታነጻጽር፣ እንደው ዝም ብለህ ቁጭ ብለህ እንደ አንድ ተርታ ምእመን እንዴ! አገልግሎቱ ማለት የምእመኑ ኦርቶዶክሳዊ ለዛ ግንኙነት የለውም። አጠቃላይ የአገልግሎቱ ስሬት የሆነ ምዝበራ አለው ውስጡ ላይ። አየህ፣ ምንመዘበረው ደግሞ ምእመን ብቻ አይደለም እንዴ! የቦታው ንጥቂያ አሁን መስቀል አደባባይ ምን አይነት ሁኔታ ውስጥ ነው ያለው? ጃን ሜዳ ምን አይነት ሁኔታ ውስጥ ነው ያለው? ጥምቀትን የምናከብርበት መስቀልን የምናከብርበት ሁኔታ ምን አይነት ሁኔታ ነው ያለው? እሱን ተው፣ በየአጥቢያው በየጊዜው በተለያዩ በዓላት የምናከብራቸው ንግሶች ምን አይነት ሁኔታ ውስጥ ናቸው ያሉት? ከዛ ደግሞ ትመጣና ቅዱስ ሲኖዶስን የሚያህል የመንፈስ ቅዱስ ምሪት አለን ብለን የምናምነው መዋቅር ከውጫዊ ከኢአማኒ አካል መመሪያ ተቀብሎ ቤተክርስቲያንን በዚህና በዛ ሁኜ ሲላት ታያለ። ከዚህ በላይ ምክሊት መቅበር አለ? ባይሆን እነኚህ ሊቃውንት፣ እነኚህ አባቶች፣ እነኚህ አገልጋዮች ወጥተው በመክሊታቸው ልክ ሁኑ በተባሉበት ልክ ቢሆኑ ኖሮ አሁን የቤተክርስቲያን መልኳ ምን ሊሆን ይችላል ብለህ ታስባለህ? ተጽዕኗ፣ አወንታዊ ተጽዕኗ እየበረታ ይሄዳል ወይስ እየላላ እየበለጸገች እየሰፋች ለድህነት ምክንያት እየሆነች ክርስቶስን እያሳወቀች እየሰበከች ልትሰፋ የታዘዘችው ቤተክርስቲያን የበለጠ እየሰፋች ትሄዳለች እየጠበበች? አሁን ምን ብለህ ነው የምታስበው? ቤተክርስቲያን ሰፍታለች? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኢትዮጵያ ደረጃ ሰፍታለች ወይስ ጠባለች ብዬ ብጠይቅ ምን መልስ ነው የሚኖረን? በልኳ በምትፈልገን በሰጠችን መክሊት በምናገኝበት ጸጋ ልክ አይደለንም ያለ ነው። ወደ ላይ ብቻ አይደለም እታች ጭምር፣ ከላይ እስከ ታች እኮ ነው ችግሩ እኮ። እከሌ ከከሌ ብለህ እኮ የምትለየው ሰው ማግኘት ይቸግርሃል እኮ አይደለ እንዴ? እግዚአብሔር እኮ ሰው ያጣበት ዘመን ነው። ቤተክርስቲያን የሰው ያለ ብላ የምትጮውበት ዘመን ነው። ጥቂቶች ይሰራሉ፣ ጥቂቶች ይለፋሉ፣ ጥቂቶች ራሳቸውን መስዋዕት አድርገው ይሰጣሉ። እነኛኑ ጥቂቶቹን ደግሞ እንቀጠቅጣቸዋለን እየተከተልን ሀሳባቸውን፣ ልፋታቸውን ከምንም ቆጥረን እንቀጠቅጣቸዋለን። ዘመኑን የተረዱ ችግሩን የተረዱ ችግሩን በዋጀ መንገድ ቤተክርስቲያንን ለማሻገር
ሁለንተናቸውን ሰጥተው የሚያገለግሉ የሚጮሁትን ሰዎች እንቀጠቅጣቸዋለን። ስለዚህ መክሊቱን ቀባሪ ነው የበዛው። እንዳልከውም ቤተክርስቲያን ፊዚካሊ በአካላዊ ሁኔታውን ካየ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ ከተሞች ተሰብስባለች። ከተሞች ላይ ናት ያለችው። አየህ፣ ዳሩ ላይ ችግር ሲፈጠር አልተናገርንም፣ ወጣን፣ ምላሽ አልሰጠንም፣ አላስቆምንም፣ አልተከላከልንም። ስለዚህ ምን ሆነ? መሃሉ ዳር ይሆን ዘንድ ግድ ሆነ። መች ሩቅ ነው እንደ እዚህ 22 ላይ ቤተክርስቲያን ሰርታችኋል ተብለው የጥይት ራት የሆኑ ወንድሞቻችን ሩቅ ነው ጊዜው? ቅርቡ ነው። 3 አመት እዚህ 22 አዲስ አበባ ውስጥ ወጣ ስትል ደግሞ ካህን ሆኖ መገኘት ወንጀል የሆነባት ሀገር፣ ዲያቆን ሆኖ መገኘት ወንጀል የሆነባት ሀገር፣ ኦርቶዶክሳዊ ሆኖ መገኘት ወንጀል የሆነባት ሀገር ሆናለች ኢትዮጵያ። ይሄ መክሊት የመቅበር ችግር ከአሳዳጆች አቅም ጋር ተጨምሮ ማየ አንተን እኮ ተጠቂ የሚያደርግህ የአሳዳጁ ኃያልነት ብቻ አይደለም፣ ያንተ ልፍስፍስነት ነው፣ ያንተ ስንፍና ነው። ዳዊትን አንሳው። ቅዱስ ዳዊት በረከቱ ይድረሰንና ብላቴና ነበረ። ጎልያድ በተክለ ሰውነትም በትጥቅም መጽሐፉ ጥሩ አድርጎ ገልጾታል። ጥሩሩን ለብሶ በዛ ግዙፍ ሰውነቱ ላይ እስራኤላዊ የተባልክ ስጋህን ለአሞራ ነው የምሰጠው ዘልዝዬ ብሎ በእግዚአብሔር ሕዝብ ላይ እየተገዳደረ ሲደነፋ ብላቴናው ዳዊት ትንሽ ነኝ አለ፣ አልችልም አለ። ጸጋውን ተረድቷል። አስቀድሞ ሳሙኤል ሲቀባው ሀብተ ኃይል ተሰጥቶታል። ሀብተ ኃይል ተሰጥቶታል፣ ተረድቷል። አየ ብላቴ ነው ትንሹ ዳዊት። እባክህ ይህንን በእግዚአብሔር ህዝብ ላይ የሚሳለቅ እግዚአብሔርን የሚገዳደር ሸለፈታም ልክ እንዳስገባው ፍቀድልኝ። ሳውላን መሰለው። ምን ይላል ቅዱስ ዳዊት መዝሙር 150ኛው መጨረሻ ላይ? በመልክም በምንም የተሻሉ ወንድሞቼ ነበሩ አለ። እኔ ከበጎቼ ጋር ውል ነበር፣ እግዚአብሔር ከበጎቼ መሀል አየኝ፣ ከተሻሉት ወንድሞቼ ለይቶ ቀባኛ። አየህ ስነ ልቦናዊ ስሪቱ። በዚህ ስነ ልቦናዊ ስሪት ውስጥ ያለ ቅዱስ ዳዊት ሄደ ጎልያድ ጋ። ከወንዝ ዳር 3 ጠጠር ነው ያነሳው። 3 ጠጠር በአብ በወልድ መንፈስ ቅዱስ ይመስሏቸዋል ሊቃውንት። 3 ጠጠር ከወንዝ ዳር ሄጄ 3 ጠጠር አነሳሁ። ቅዱስ ዳዊት ነው የሚናገረው እዚህ መዝሙር ላይ፣ መዝሙር 150 መጨረሻው ላይ። ወደዛ ሰው ወረወርኩት፣ ወደ ጎልያድ። ያቺ የወረወራት ጠጠር ጭንቅላት ውስጥ ተሰነቀረች። ጎልያድ ወደቀ። በማ ጠጠር? በዳዊት ጠጠር። ሄጄ አለ ከሰገባው ከራሱ ከጎልያድ ሰገባ ሰይፍን መዘዝኩ፣ አንገቱን ቆረጥኩት። አየ መጀመሪያ ቅናት፣ የቤተ ቅናት በላችኝ ይላል እኮ ቅዱስ ዳዊት። ቅናት ከፍቅር እግዚአብሔር የሚመጣ ከሰው ፍቅር የሚመጣ ቅናት
አንዳንዴ ሰው ለምን ይገደላል? ሰው ለምን ይፈናቀላል? ሰው ለምን እንደዚህ ያልተገባ ነገር ይደርስበታል? ለምን ፍትህ ደሃ ለምን ይበደላል? ፍርድ ለምን ይቋደላል? ብለህ ስትጮህ ትፈረጃለህ። የነከሌ ወገነት ባላለ ባዩ ምን ያህል ያልተገባ አይነት ትርክት ጠጥፎ እንደጣለው እንኳን አያውቅም። የሚገርም ነገር የምትጮህለት ሰው ሳይሆን ባለፈው እንዳነሳው ሁሉ የሆነ ልጁ ፍጥረት እንደሆነ አድርጎ አስቧል። አንተ እኮ የምትጮህ ለሰው ነው። አንተ እኮ ግድያ ላይ የሰው ጉዳይ ነው። የሰው ጉዳይ እኮ ነው እንዴ? ሌላ ሌላ እምነት ውስጥ ያለው እኮ ያልተገባ ነገር ቢደርስበት እኮ ካላልን እኮ እኛም ችግር አለብን ማለት ነው። ብዙ ጊዜ ቤተ ክርስቲያን ክርስቲያን ኦርቶዶክሳዊ ስንል በገሃድ ፈጦ ያለው ችግር ኦርቶዶክሳዊነት ላይ ያነጣጠረ ስለሆነ ነው። ግን ሰው ብለን ስንነሳ የነከሌ ወገን ነው አቋቋሙ ከነገሌ ጋር ብሎ ይፈርጃል ማለት ነው። እዚህ መዛም ያለው አካል ለምን ሰው የሚለው ጽንሰ ሀሳብ እራሱ አልገባውም። ቢገባውም ደግሞ እሱ የሚረዳበት መንገድ ሌላ፣ ኢሰብአዊነት የሚቀነቀንበት መንገድ ነው። በጣም ይደንቃል። ስለ ቤተ ክርስቲያን ስጩ የቤተ ክርስቲያን ልጅ የሚመስል ምናልባትም አብሮ ያደገ ከሌላ እምነት አራማጅ ተከታይ ጋር ተሰብስቦ በሀሳብ ሊወግርህ በድንጋይ ሊወግርህ ይነሳል። ምንድም ይነግርህ? ይሄም አይነቱ መክሊት ቀባሪ አለ። መክሊቱን የቀበረበት ምክንያት ደግሞ ሰውን ባልተገባ መንገድ ከመረዳት የሚመጣ እሱ ሰው የሚለው አካል ሌላ አይነት ቋንቋና ባህል ውስጥ ያለ፣ ከዛ ውጭ ያለ ግን ወይ በረሮ ወይ ጥንቸል ወይ ድኩላ ወይ ሌላ አድርጎ የፈረጀ ሆኖ ታገኘዋለ። እና ግራ ይገባል። አየ በዚህም አለ በዛ እጅግ በጣም የከፋ ምናልባት አይሁድ መስቀሉ ኃይል ሲያደርግ ምን አደረጉት? ቀበሩትና ለ300 ዓመት ሙሉ ቆሻሻ ሲደፉበት ኖሩ። አየ እንደዛ ሆነ። መስቀል መክሊት ነው። መክሊት ኦርቶዶክሳዊነትን፣ መክሊት በቤተ ክርስቲያን ያገኘነውን ትምህርት ክብረ ማነው ስልጣነ ክህነቱንም ማስተማሩንም የቀድሶ የማቁረቡንም የመሳሰለውን ቀበርንና ቆሻሻ ሲደፋበት ኖረ። ቆሻሻ ለስልጣን፣ ቆሻሻ ለገንዘብ እነኚህ ሲደፉበት ኖሩ። ስለዚህ ርቀቱ ጥልቅ ነው ማለት ነው። ቦታውም ደግሞ ምናልባትም የቀበርንበት አይታወቅም ማለት ነው። ስለዚህ ኤሌኒ ታስፈልገናለች ማለት ነው። አየ ዳመራ ምትደምር ኦርቶዶክሳዊነቱን በኦርቶዶክሳዊ ማዕቀፍ ሕሳቤ ብቻ አስራ ደምራ ለተቀበረው መክሊታችን መገኛ ምክንያት የሚሆን ስራ ምትሰራ ታስፈልገናለች ማለት ነው። ያስፈልገናል ማለት ነው። አያያዙን አይቶ ጨብቶውን ቀማው አለ። እንደውም የመክሊት የቀበረውን ሰው ንግግር እናንሳ። እንግዲህ ያ ባለቤቱ መክሊት የሰጣቸው ባለቤት ነጋዴው ቆይቶ መጥቷል። እንግዲህ ቆይቶ ሲመጣ አለ ምጽአቱንም ነው የሚያጣቅሰው። ቆይቶ ሲመጣ ሃይማኖት ያለውን ነው። በነገርህ ላይ መክሊትም የሚሰጠው ሃይማኖት ያለው ነው። የሚጠየቀውም እሱ መሰረት ነው። ምንም ጥርጥር የለውም። በምጽአት ጊዜ ባለፈው ያነሳ ነው ይመስለኛል
ጥያቄ የሚጠየቁት ብራ ባበላችሁኛ ተጣጣችሁኝ ተብሎ የሚጠየቁት ሃይማኖት ያላችሁ ናቸው። ሃይማኖት የሌለው ማምን ይጠየቃል? ምግባር እኮ የሚጠየቀው ሃይማኖት ካለው። ስለዚህ መክሊት የተሰጠው ይሄ አንድ መክሊት የተሰጠው ሰው ምን አደረገ ይላል? ወስዶ ሌባ ቢዘርፈኝም በደብ ይቀማኝ ብሎ ቀበረው ነው የሚለው አይደል? እንግዲህ ምክንያት ነው። ምክንያት ይደረድርላለው መክሊት ቀባሪው ወይ መክሊትን እንድትቀብር ሚጫነ ተጽኖ የሚፈጥርብህ ሚያስፈራራ ሚያሳድድህ አካል ጭምር ምክንያት ነው ሚያሳድደው። ሌባ ወንበዴ ያጣቀሰ ማለት ነው። አንተ እኮ እንዲህ ብታደርግ እንደዚህ እንደዚህ ይሆናል ብሎ ሚያስፈራራ ሰው የለም እንደዛ ማለት ነው። አገልግሎትህን ባልተገባ መንገድ ደግሞ እንድትመነዝር እንድትጠቀም የሚያደርግህ የሚያበረታታህ መክሊት አስቀባሪ፣ ዶማ አቀባይ፣ አካፋ አቀባይ ቀላል አይደለም ቁጥሩ። እና ወንበዴ ሌባ ቢቀማኝ ቢነጥቀኝ ብሎ ቀበረ ነው። ሲመጣ ምን አለ? ይገርማል እኮ አንተስ ተብሎ ሲጠየቅ አንተም እኔም አለ የሰጠኝ አንዲቷን ቀበርኳት። ለምን? አንተ የዘራኸውን ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ክፉ እንደሆንክ ስለማቅ አለ። ምን አደረግኩት? መክሊቴ ነው ስጄ የቀበርኩት። ትርጓሜው ላይ ምን ይላል? አዎ በህገ ልቦና እግዚአብሔር ህሊና ሰጥቷል። እንግዲህ አላቅም አልሰማውም አላየውም ብሎ ነገር አይሰራም ፍርድ ላይ። ቢያንስ ህገ ልቦና አለ፣ ህሊና የምትነግረን ጥፋት ስናጠፋ ማለት ነው። በሱ እንኳን ተነስቼ እንደምፈርድ ማወቅህ አንድ ነገር። ካወክ ግን እኔ በጣም የሚገርመኝ እኮ ካወክ፣ ይህንን ካወክ የሚቀለው የቱ ነው? እንደሚፈርድ ካወቀ የሚቀለው መነገዱ ነው? ነግዶ ማትረፉ ነው ወይንስ መቅበሩ ነው የሚቀለው? እንደዚህ አይነት ስብዕና ያላቸው ሰዎች ያጋጥሟል በብዛት ማለት ነው፣ በብዛት እና ትጨነቃለህ። ስለ እነሱ ተገብተህ ትጨነቃለህ። ምክንያቱም ክርስቲያንና የሰው ነገር ያሳስብሃል። ክርስትና አንዱ መገለጫው እሱ ነው። ግን የታደርሶናል መቅበሩ? እንደዚህ ነው አየህ። ባልተሰማራህበት ሂድ ባልተባልክበት ደግሞ ወይ ከአንተ የሚጠበቀው ሳይሆን በተቃራኒ ይሆናል። ነቢየ ልዑል ኢሳያስ በትንቢቱ ምዕራፍ 5 ላይ እስራኤልን በበለስ መስሎ እግዚአብሔር ለወይኔ ያላደረግኩት ምንድን ነው ብሎ ይጠይቃል። በጥያቄ ያነሰዋል። ምንድን ነው ያላደረግኩት? ይህንና ያንን አደረግኩለት፣ እሱ ግን ሊያፈራ የሚገባው ወይን ሲሆን ምን አፈራ ይላል? ኩርንችት እሾህ አፈራ ይላል። ልናፈራ የሚገባው ወይን ምን ሆነ? እሾህ ሆነ፣ ኩርንችት ሆነ። እሾሁ ደግሞ መልሶ እኛኑ ይወጋናል፣ እኛኑ ያቆስለናል፣ እኛኑ ይተግትገናል። ነዋ ታዲያ ማንን ይተግትግ? የእሾሁ ባለቤት ነና። በአዳም ጥፋት ምክንያት አይደል ምድር የእሾህ አሜከላ ታብቅል የተባለው? በእኛ ጥፋት ምክንያት ይኸው እዚሁ ጥንቅት ውስጥ ገብተናል። ዘር አምላኪ ስለሆንን፣ ገንዘብ አምላኪ ስለሆንን፣ ከሰው ቁስ ስለበለጠብን ዓለምን የምንረዳበት መንገድ ከክርስትና ሀሳብ ከክርስትና መሰረተ ሀሳብ ስለራቀ ለቁስ ስለተጎናበስን ዘላለም ነዋሪ ነን ብለን ስላሰብን ምክራችን ከክፉ ስለሆነ ኃጢአት ለመስራት ስለምንቸኩል ስለምንጣደፍ ዋዛ ፈዛዛ ላይ ስለተሰማራን ማለት ነው። ቅድም ያነሳ ነው ቅዱስ ዳዊት የክፉ ምክር ላይ ነን ያለ ነው።
ለኃጢአት ነው ጥድፊያችን። ለዛም ነው የተመቸነ። አየ ምንድነው በሀገሪቱ በቤተክርስቲያንም ታሪክ የውጭው ዓለም አንቲ ከክርስትና አንቲ የሚቆመው በቤተክርስቲያንና በሀገር ላይ ሚሰራውን ስራ ሰራ ለዘመናት ማለት ነው። ሰራና የራሱን አስጣለው ኢትዮጵያዊውን አስጣለው ደና አድርጎ አስጣለው። እንደውም በውጪ ተከል በሀገር በቀል ሊቃውንት ነን ባይ እጅግ በጣም የሚገራርም ትርክት ውስጥ እንዲገባ አደረጉት ልድም ማለት ነው። አስረስ የኔ ሰውን ታቃጨው እንደሆነ እንዴት አድርገው ያንዳንዱን ነገር በሂደት እንዳስጣሉን እና እንዳስጠሉን መጣል እኮ አንድ ነገር ነው። መጣል አየ ኦርቶዶክሳዊነትን የጣለ ዛሬ ፈልግ በዝውውር ያለ መጣሉ አንድ ነገር ሆኖ ያስጣለው ኦርቶዶክሳዊነት ደግሞ ያስጠላዋል። ወጥቶ የሚሰድበው ቤተክርስቲያንን ነው። ቤተክርስቲያን የንግግር መለማመጃ ሆናለች። ወክ በየሚዲያውም በል በየአዳራሹም በል በየጎዳናውም በል አፉን የሚከፍተው የአፍ መክፈቻ መጀመሪያው አፍ መፍቻ ቋንቋ እንደሚባለው ማለት ነው። የክህደት አፍ መፍቻው ቤተክርስቲያንን መስደብ ነው። ለዛ እኮ ነው ትላንት ኦርቶዶክሳዊ ነበርኩ ይላል ዛሬ እኔ ነኝ ያለ ኦርቶዶክስ አሳዳጅ ሆኖ ታገኘዋል። ቅዱስ ጳውሎስ የጻፈው ደግሞ መልእክት ተሸክሞ መንገድ ላይ ሲዞር ታይዋል። አይ ይገርማል እኮ ቅዱስ ጳውሎስ አሳዳጅ ነበር ግን ተመልሶ ምን ሆነ? ነዋይ ህሩይ ተባለ። አንተ ግን ዛሬ የቅዱስ ጳውሎስን መልእክት ተሸክመሃል። ምታሳድደው ክርስትና ነው ምታሳድደው ወንጌልን ነው። በመጨረሻው ዘመን እግዚአብሔርን ያገለገለው ይመስላቸዋል አለ። ክፉ ስራ እየሰሩ ሰው እየገደሉ ወንጌል ለገዛ ሐሳባቸው ያጣመሙ ምን ያደረጉ ይመስላቸዋል? እግዚአብሔርን ያገለገሉ ይመስላቸዋል። ስለዚህ እንደዚህ አይነት ዝቅጠት ውስጥ እንድንወረወር ተወርወረን እንድንገባ የክህደት ቅርቃር ውስጥ የዘረኝነት ቅርቃር ውስጥ የፍቅረ ነዋይ ቅርቃር ውስጥ እና የትዕቢት ሁሉ ሆኖ ደግሞ ተጨማምሮበት ትዕቢት በቃ መታጀር ትዕቢትና መታጀርን ጌጣ እናድርግ ይላል አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ። ምክንያቱም ያጠፋል። ትህትና ነበር ገንዘብ መደረግ የነበረበት ተነግዶ መተረፍ የነበረበት። እኛ ግን ትዕቢት ከዛ ደግሞ እንሰማራለን። በቤት ውስጥም ሆነን እኮ ነው ደግሞ የሚያሳዝን ነገር። በቤት ውስጥ መርከቢት ውስጥም ሆነን መክሊት መቅበራችን የት ገደል እንደከተተን የት መቀመቅ እንደጣለን ባለመረዳት እንፍገመገማለን። ፌዝ ውስጥ እንባቻለን። ዳልኩ ነው ምቾት ይመስላል አይደል? አለ ቤተክርስቲያን ብለዋል እኮ ቤተክርስቲያን ትገረማለህ እኮ አንተ። ለዚህ እንደዚህ ዘመን ለቤተክርስቲያን የተመቻት ዘመን የለም አይነት ንግግር ስትሰማ ትገረማለህ እኮ። መክሊት የመቅበር ልኩ መገለጫው በዘመናችን መገለጫው ይሄ ነው የሆነው። እንግዲህ መልካም አገልጋይ ቀና አገልጋይን ስናነሳ አገልግሎት ፈርጀ ብዙ በተለያየ አይነት መንገድ የሚቀድሰው ይቀድሳል፣ የሚያስተምረው ያስተምራል። በተግባር ቤት ያለው ተግባር ቤቱን ስራ አቃቢቷም እንደዛ መልክ መልክ አለው። ቅዱስ ጳውሎስ እንዳለው ቅድም እንዳነሳሁት ማለት ነው መንፈስ ቅዱስ አንድ ነው፣ ስጦታ ግን ልዩ ልዩ ነው። ለአንዱ ማስተማር ለአንዱ ሌላ ለሌላው ሌላ እንደዛ ተሰጥቷል። በዘመናችን ደግሞ የአገልግሎት አማራጮች እንደ ሚንስ ከሆኑት ውስጥ አንዱ ሚዲያ ነው። ሚዲያ በአግባቡ ስትጠቀሙ ትውልድ ታነጽበታለ። ታሪክ ለታሪክ ቅብብሎሽ አይነተኛ ድርሻ አለው።
መረጃ ማስረጃ በዘመናት ውስጥ በትውልዱ የተከሰተውን አጠቃላይ ሁኔታ ሰነደህ ለመጪው ትውልድ የምታስቀምጥበት አይነተኛ የሆነ አማራጭ ነው። እንደመታደል አየ ከዚህ ሚዲያ እንደዚህ አይነት የሚዲያ አማራጮች ባልነበሩበት ዘመን ድምጾ ምስል ይህ በጣም ብዙ አይነት ተጋድሎች ነበሩ አይደል? በቤተክርስቲያን ታሪክ ውስጥ በድምጽ በመሰለም አታገኛቸውም ግን አብዛኞቹ በመጻፍ ነው ያሉት። ይሄ ድምጾ ምስል ሲመጣ ግን እድል ይፈጥራል። አስተማሪውን ጥሩ አስተማሪውን በራሱ አንደበት በራሱ የሰውነት እንቅስቃሴ ያስተማራቸውን ትምህርቶች እንደወረደ ታገኝበታል። ከሆነ ዘመን በኋላ ከኛ ትውልድ በኋላ ሚነሳኩ የኛን መምህራን ትምህርቶች እንደወረዱ ከነ ሰዎቹ ተክለቁመና ያገኛሉ ማለት ነው። ይሄ ትልቅ እድል ነው። ሚዲያ እንደዚህ አይነቱን እድል ይሰጣል። ይልቁንም ደግሞ አሁን ይሄ ማህበራዊ ሚዲያው አየ ወዘበሬታ ለሚወደው ይሄ ጫዋታ ፌዝ ለሚወደው ትውልድ በማጫወት መልክ እያጫወትከው ደና አድርገ እግዚአብሔርን መታሳውቀበትን እድል ይፈጥራል። ቀስ ይያልክ በመስል በፌስቡክ በመስል እያጫወትከው ማለት ነው። በርግጥ አንተን ላይክ ሼር ላይ አድርግልህ ይችላል። አንተ ላይ ገብቶ ላይ ኮሜንት ይችላል። ግን እድል ይፈጥራል። ላይ የጥቂቱም ከሚያይህ ምናልባት ካለህ የፌስቡክ 5000 ጓደኛ ወይ 10000 ተከታይ ሩቡ እንኳን ቢያይህ አንተ የጻፍካትን ሁለት መስመር በመስልም በምንም ማስደግፈ ይጠቀምበታል። ምክንያቱም የእግዚአብሔር ቃል ይላል መጽሐፍ ሳይሰራ አይመለስም ይላል። አይ ውጤት ይዞ ነው የሚመለሰው የእግዚአብሔር ቃል። በሁለት በኩል እንደተሳለ ሰይፍ ነው። ሸለፈታም ልባሞችን ይገርዛል። አይ ደጋግመ ቀና ሐሳቦችን ስታጋራ የተጣመመውን አእምሮ ልታቃና የምትችልበትን እድል ይፈጥራል። ማህበራዊ ሚዲያው እንደዛ ነው። ነገር ግን ባልተገባ መንገድ ደግሞ በግልባጩ ስትጠቀመው እንደዛው ያልተገባ አይነት አእምሮ የማይረባ አእምሮ ማምረቻ ታረጋለ ማለት ነው። እንዳለመታደል ሆኖ ሚዲያዎቻችን እንደዛ ነው የሆኑት። በቁጥር የአንድ እጅ ጣት የማይሞሉ ሚዲያዎች ለቤተክርስቲያን ሁለንተናዊ ሉዓላዊነትና ሉና ብሎም ደግሞ ቀጣይነት ለስብከተ ወንጌል መስፋፋት ለክርስትና ሐሳብ መሰራጫ ሚንስ ሆኖ ታገኛቸዋል። ጥቂቶች እነኛ አትራፊዎች ናቸው። እንግዲህ መክሊታቸውን ያተረፉበት ነው እዛ ላይ የሚያሉት አገልጋዮች ማለት ነው። አሁን ኖቲያት እንደዚህ እንዲሆን ነው ምናበረታታው። አይነተኛ መክሊት ነው። የእግዚአብሔር ቃል ነው የሚተላለፍበት። የቤተክርስቲያን ሐሳብና የቤተክርስቲያን ጉዳይ ነው የሚነገርበት ካለ መክሊቱን በሚያተርፍበት መንገድ ዝግጁና ብቆ ሆኖ ራሱን መስራት። በአንጻሩ ደግሞ የቤተክርስቲያንን ሐሳብ እንደ ካባ ተጠቅመው ወይ ደግሞ እንደ ለምድ ተጠቅመው በግ መሰል ደግሞ ተኩላዎችን ታገኛለህ። መነገጃ የሚያደርጉበት ሸቀጥ የሚያደርጉት ወንጌሉን፣ ሸቀጥ የሚያደርጉት መዝሙሩን፣ ሸቀጥ የሚያደርጉት አጠቃላይ የቤተክርስቲያንን ጉዳይ ሸቀጥ የሚያደርጉት ደግሞ አካላት ታገኛለህ። ራቅ ብለህ ስታይ ሐሳባቸው ቀና ይመስላል። ቀረብ ብለህ ስታይ ግን ወይ ገንዘብ ለማግኘት ነው ወይ ለራሳቸው እውቅና ነው። እንዴት እንዲህ ልትል ቻልክ ያልክ እንደሆነ ቤተክርስቲያን ካለችበት አጠቃላይ ችግር አንጻር የተቃኙ ስለ አይደለ ከዛ ይልቅ ለጊዜያዊ አጀንዳዎችና ከሆነ ቦታ እየተፈበረኩ ለሚመጡ አቢዩዝ ማድረጊያ አጀንዳዎች የተመቹ ያንን የሚያራግቡ አይነት ሆኖ ታገኛቸዋለ። ጊዜያዊ አጀንዳዎች በጣም ግዙፉ ጉዳይ ያለ ጥቃቅኑ ነገር ላይ ተሰፍተ ወይ ደግሞ ተቸክለ እንድትቀርም ያድርጉ ማለት ነው። ግዙፉ የሀገር ጉዳይ ግዙፉ የቤተክርስቲያን ጉዳይ ያለ በአጥቢያ በሰንበት ትምህርት ቤት ጉዳይ
በሆነ አጥቢያ ሽኩቻ በሆኑ ሰዎች ስልጣን ሽግግር እንድትጠመድ የሚያደርጉ አይነት ሆኖ ታገኛቸዋለህ። በዛ ያንተን ላይክ ያንተን ሼር ያንተን ኮሜንት እየቀላወጡ የሚያገኙትን ያገኛሉ። መነገጃዋ ግን ማናት? ቤተክርስቲያን ናት። ቲክቶክ ላይ የምታየው መርከስ ይሄንን ነው። የጩኸት ሜዳ፣ የሁካታ ሜዳ፣ የብጥብጥ ሜዳ። በዛው ልክ ደግሞ መልካም ስራ ሰርተው ያላመነውን እንዲያምን እያደረጉ ያሉ ሰዎች ደግሞ መኖራቸውን ስታይ ተስፋ ትሰንቃለህ። ግን አየህ፣ ብንጠቀምበት ሀብቱ ስላለ የእውቀት ሀብት፣ የሰው ኃይል ሀብት፣ ገንዘቡም ቢሆን ስላለ ብንጠቀምበት፣ ደግሞ ቀናነቱ ቢኖር ቀናነት በቀላል ምሳሌ አሁን ኖት አውት ሚዲያ ለኦርቶዶክሳዊው ምእመን ምንድን ነው? ሌላውስ ኖቲያት ትኩረት ማግኘት የሚከለክለው የቱ ፓርቱ ነው? የቱ ክፍል ነው? ትኩረት እንዲያገኝስ ደግሞ ኦርቶዶክሳዊ ምእመኑ በቂ አልነበረም ወይ? ከዛ እንዲያድግ እንዲጎለምስ እንዲበለጽግ የበለጠ እንዲሰራና ትውልድን እንዲያነጽ ቤተክርስቲያን ባላት የሚዲያ ክፍተት ላይ ገብቶ የበኩሉን አስተዋጽኦ እንዲያበረክት ባለሙያንም ሊቃውንቱንም ሞቢላይዝ አድርጎ ጥሩ ውጤት እንዲያመጣ የሚችል እንዲሆን ማድረግ የማን ድርሻ ነው? የምእመኑ አይደለ ወይ? ስለዚህ ተገልጋዩም ጋር ያለውን የመክሊት ቀበራ እኔ አሁን ሶሻል ሚዲያ ላይ እንደውም አንዳንድ በጣም ተርታም ይመስሉ እንትኖችን አስባለሁ። እንዴ ተርታም ይመስላሉ? እንዳንድ ተራ ሰው፣ እንዳንድ በእውቀት ታናሽ እንደሆነ ሰው በማህበራዊ ሚዲያ ላይ በበጎ ሐሳብ አራማጅነታቸው የሚታወቁ የቤተክርስቲያን ሰዎች በሐሳባቸው ግስፈት ልክ አይደለም ቅቡልነታቸው። ላይክ አለማድረግ እነሱን እንትን ቀበራ አይሆንም እላለሁኝ። ትንሽ ይመስላል ግን አይደል? ምክንያቱም እነሱን ላይክ ማድረግ እነሱን ሼር ማድረግ ሐሳቡን መቀበል ብቻ አይደለም፣ ሐሳቡን ያልደረሰበት እንዲደርስ ማድረግ ስለሆነ። ግን የሆነ ምስል ለጥፎውስ ቢሆን እነኛ ሰዎች ሙስሉን ወዳጅና አድናቂ ቁጥር ስፍር አይኖረውም። ወይ ደግሞ እነኛ ሰዎች የሆነ ቡድን ውስጥ አባል መሆን መቻል አለባቸው። አይ እኛ ቤት ላይ እኛ ሀገር ላይ በጣም ክፉ ልማድ አለ፣ ቡድንተኝነት። የሆነ ቡድን አባል ካልሆንክ በየመስኩ በምታደርጋቸው አስተዋጽኦች የሚኖርህ ቅቡልነት እምብዛም ነው የሚሆነው። እኔ የሚያሳስበኝ የሰዎቹ ቅቡልነት ማጣት ሳይሆን የሐሳባቸው ተቀብሮ መቅረት ነው። እነሱ ይወረውሩታል፣ ሐሳቡም ሚንሱ አለ፣ ግን ተቀባዩ ዳተኛ ስለሆነ ሐሳቡ ተልከስክሶ ይቀራል። ስራ መስራት ሳይችል ይቀራል። ብዙ ላለው መዋቅራዊ እና ስርዓታዊ ጥቃት መዋቅራዊ እና ስርዓታዊ የሆነ ምላሽ ይዘው እየመጡ በመዋቅር የሚያስረዱን በስርዓት የሚያስረዱን ሐሳብ አመንጮች፣ ሐሳብ አበልጻጊዎች፣ ሐሳብ አብላዮች አተን አይደለም። ግን እኛም እንደፍቃቸዋለን፣ አየ ቸል ብሎ በማለፍ እንደፍቃቸዋለን። ስለዚህ ሚዲያውን በዚህ መረዳት ውስጥ ሆነን ብንጠቀም ለአገልጋዩ መቅሌትን መቅበር ድልፈንታው ጽዋ ተርታው ምን እንደሆነ እንዲያስብ ማስታወስ ያስፈልጋል። ለተገልጋዩ ደግሞ
ይህንን መክሊት እንዲመነዘር እንዲዘረዘር እንዲያደርግ ግፊት መፍጠር ላይ ማስተዋወስ ያስፈልጋል። ድባቴ ውስጥ ነን ያለ ነው አይደለ? እንደ ምእመን እንደ ዜጋ የሆነ ያስተሳሰብ ድባቴ ውስጥ ነን ያለ ነው። የሆነ መቀዘዝ ውስጥ ነን ያለ ነው። ነቅቶ ለችግሩ ምላሽ እንደ መስጠት ቁዘማ መፍትሄም ይሆን አይመስለኝም። ተግባራዊ አስተሳሰባዊ ምላሽ ያስፈልጋል ለችግሮች። ይሄ ከአገልጋዩም ከመመኑም ወገን የሚጠበቅ ነው። እነከሌ ናቸው ባለድርሻ ኃላፊነት ያላቸው ብለህ እምትተወው ችግር የለም። አይ ማስተዋወስ ያለብህ ያለ መክሊት የተተወ አገልጋይ የለም። መክሊቱ እንደየ አቅማቸው ተሰጠ። መጠኑ ይለያይ እንጂ ለሁሉም እንደየ አቅሙ ተሰጥቷል። ስለዚህ ምእመኑ የነን ቶኒ ነው ብሎ ወደ ላይ እንዲያጋጥጥ የሚፈቅድለት፣ አገልጋዩም ደግሞ ከላይ ጀምሮ ያለው አይቺን ጊዜ ጉንበስ ብለን እንለፍ ብሎ በዝምታ ነገሮች ሁሉ እስኪጠናቀቁ ድረስ እግሩን እየተበላ የሚሉት ምሳሌ አለ አይደል? ጓደኛሞች ናቸው፣ መንገድ ሄደዋል። ሲመሽባቸው አንድ ዛፍ ስር ይጠለላሉ። ለሊት ይመጣና ጅብ የአንዱን እግር ያወራርድለታል። ቀጨጨጭ ቀጨጨጭ ቀጨጨጭ። አንደኛው ግራ ገብቶት አንተ ምንድን ነው ቀጨጨጭ ቀጨጨጭ የሚለው? ተው ዝምበል ዝምበል፣ አንዱን እግሬን እየበላው ነው፣ ጅብ ነው አይነት ነገር ነው አይደል? ነው ምን እንደዛ እንዳይሆን። ምክንያቱም እግርን የበላ ጅብ ለሌላው ሰውነት ይመለሳል ብሎ ማሰብ ይሄ ተላላነት ነው። ይሄ በጣም ጥሩ ደረጃውን የጠበቀ ጅልነት ነው። አይ ወደ ቀጣው ሰውነት ይመጣል፣ አንጀትን ይዘረግፋል። ጅብ ነው ወይ ደግሞ የጅብን ባህሪ አለማወቅ ነው። ስንፍና እዚህ ድረስ ነው። እንደውም አንድ ምሳሌ አለ በጣም የሚገርመኝ። ቤተሰቡ በአደን ነው የሚተዳደሩት እና በየተራ ነው የሚያድኑት። አንድ ጊዜ ልጁ ተራ ደረሰው፣ ሂድ አድነና ተባለ። እንግዲህ እሱ አድኖ በመጣው ነው እንግዲህ የምሽቱና የነገው አስቤዛ የሚሸፍነው ማለት ነው። እና ልጅ እሺ ብሎ ወጣ። ወጥቶ ግን ብዙ አልሄደም። እዛው መንደር ላይ ራቅ ብሎ ሰወር ብሎ ውሎ ምሽት ላይ መጣ ማለት ነው፣ ባዶ እጁን። እንዴ ይዞ ይመጣል የተባለው ባዶ እጁን መጣ። ምን ሆነህ ነው? ሳስበው ደከመኝ አለ። ሄዶ ማደኑን እኮ ነው። ስለዚህ እዛው ድንጋይ ላይ ቁጭ ብሎ አየ። ቅዱስ ዳዊት ያለው እኮ ነው፣ ምስጉን ነው በፌዘኞች ወንበር ላይ ያልተቀመጠ። ያው ስንፍና እንደዚህ ፌዘኛ ያደርጋል። አንተ ታካች ይላል መፍቀሬ የጥበብ ሰሎሞን፣ ወደ ገብረ ጉንዳን ሂድ፣ መንገዷን እይና ጠቢብ ሁን ይላል ከገብረ ጉንዳን። አየህ፣ ሰው ሲያንስ ከጉንዳን እንዲማር ወደ ጉንዳን ዝቅ እንዲል ሆነ። አየህ ስታንስ እንደዛ ነው። ከሰውነት ክብር ሰብሰን ዘክቡር ውእቱ እያይመረ ሰው ክቡር ነበር አላወቀም ይላል ቅዱስ ዳዊት። ወኮነ ከመ እንስሳ ወአልቦ ልብ ዘተመሰሎ፣ የሚጠፉ እንስሳትን ግዛን የሌላቸው ጠፊ እንስሳትን መሰለ፣ በደመ ነፍስ የሚንቀሳቀሱ ተስፋ መንግስተ ሰማያት የሌላቸው። ለማመስገን አይደለም ለምግበ ስጋ ለአንክሮለት ተዘክሮ የተፈጠሩ እንስሳት እነ በግ እነ ፍየልን መሰለ። እና ከገብረ ጉንዳን ተማር አለ። በበጋ እህሏን ታከማቻለች ምግቧን፣ መኖዋን በመኸር ታከማቻለች አለ። ምንም ግን መሪም የላትም አዛዥም የላትም። አይገርምም? ጉንዳን ይህን ስታርግ በቃ ስታንስ እንደዚህ ነው።
ታካሽ ደሙ እንደዚህ ነው በቃ ከጉንዳን ተማር አይ ደቃቃ ከሆነች ፍጥረት ማለት ነው አንተ ታካሽ ስለዚህ ወደ ሰውነት መጠን እንምጣ ሰው ነው ሰው መሆን ነፍስንና ስጋን ምንነታቸውን አውቆ በነፍስ በስጋ በሁለቱ ባህሪያት ጠባያት ውህደት ባላንስ ውስጥ ሚዛን ውስጥ መኖር ነው ሰው መሆን ለስጋ ካደላ አላወቀም የሚጠፉ እንስሳትን መሰለ ያለውን ትሆናለህ ማለት ነው ቢቻል ቢቻል እንደ ክርስቲያን ለነፍስ ማድላት ነው ወደ መላእክት ጠባይ መሄድ ማለት ነው መለኮታዊነት እሱ ወደ መላእክት ጠባይ መሄድ ወደዛ ማድግ ግን ሰው አየ በሁለቱን ሚዛን ጠብቆ ሰው ለስጋው ከተሸነፈ ዘረኛ ይሆናል ዘማ ይሆናል በፍቅረ ነዋይ ወድቃል ዘፋኝ ይሆናል አጠቃላይ ስራው ሁሉ ዓለማዊ ይሆናል ማለት ነው ጥድፊያችን እንደዛ አይደለ ሴኩላር ይሆን ስሬታችን እንደዛ ሲሆን ደግሞ ኮንሱመር ነን ሁለንተናችን ምንድነው ማለት ነው ሆድ ነው ማለት ነው ቁስ ነው ማለት ነው የነፍስ ሲሆንስ ነፍሳየ በጎነት ፍቅር ደስታ ሰላም እያለ ይዘረዝራቸዋል ከዛ ከፍ ስትል ምን ይላል ቅዱስ ጳውሎስ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ ወለ ጉብዝና ማለት ይሄ ነው ትግሉ ገብርሄር የተባለ ኃጢያትን አላደርጋትም ብሎ ታግሎ ከስጋ ፈቃድ ጋር ታግሎ ማለት ነው ይሄ ልብላ ለጠጣ ለዘሙት ለሰረቅ ለማ ለጥላ ለሚለው እድል ሳይሰጡ ፈንታ ሳይሰጡ ስጋን ጎስሞ በላዩ ላይ ነፍስን አይ በጾሙ የሚገኘው ታላቅነት እሱ አይደለ አሸናፊነት ነፍስን ሹሞ መገለጥ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቶ ሰቀሉ በመንፈስ ብትኖሩ በመንፈስ ተመላለሱ ጉብዝና ይሄ ነው በመንፈስ መመላለስ ደግሞ እንደዛ ሆነ ደግሞ ቅዱስ ያሬድ ምን ይላል በሰራው መልካም ስራ ለታይ የማይል አባ ቦል ሰኛ ማይል እሱ ብፁ ነው ይላል ትሁት ሆኖ አንዱ ፍሬስ ሆኖ ፍሬስቲዝ ዘንበል ተላለ ይሄ ዜሮ ሌቭል ትህትና ግን አይደለም ዜሮ ሌቭል ትህትና የምትባላለች ወደ ኔጌቲቭ የምትሄድ ማለት ነው መስራት በሚገባህ ነገር እየሰራ መናገር በሚገባህ ነገር እየተናገርክ ማለት ነው ትሁት ሆነ ስትዘልቅ ስለዚህ ሰው መሆን ሶቦ መሆን ይመጣል ከዛ ያለህበትን ሁኔታ መረዳት ለተረዳህበት ሁኔታ ደግሞ እንደየመክሊትህ ምላሽ ለመስጠት መዘጋጀት ማቀድ መስራት ከዛ ማበር አየህ እንዴት ማበር ወደ ኦርቶዶክሳዊ ውህድ ማንነት መምጣት ዘር ቋንቋ ባህል ወግ ልማድ ሳይለይህ ማለት ነው የኑሮ ደረጃ ሳይለይህ በሃይማኖት ለሚመስላቸው አድሎ ይላልና ቅዱስ ጳውሎስ ወደ ውህድ ኦርቶዶክሳዊ ማንነት መምጣት ማለት ነው እዛ የዛኔ መፍቴው ቀላል ይሆናል አየህ ቀላል ይሆናል ስለዚህ መክሊትን ከመቀበር አዙሪት ስንፍና እንውጣና መክሊታችንን ነግደን እናትርፍበት እና በክርስቶስ ፊት በሞገስ ለመቆም እንዘጋጅ ነው የሚሆነው የመጨረሻው ምልክቴ እግዚአብሔር ይስጥልኝ።